ሰላም ውድ የዩቲዩብ ቤተሰቦች እንደምን አላችሁ? እግዚአብሔር ይመስገን ደህና ነን። ዛሬ እንግዲህ በአዲስ ሀሳብ ተገናኝተናል ማለት ነው። ዛሬ የዘጠነኛ ክፍል ማትስ ዩኒት 1 እናያለን ማለት ነው። በወዘ ነምበር ሲስተም እናያለን ማለት ነው። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ እና የደውል ምልክቷን መንካት እንዲሁም ላይክ ማድረግ አትርሱ። ለዚህ ቻናል ነባር የሆናችሁ ላይክ በማድረግ ይተባበሩን። የመጀመሪያው ዩኒት ነምበር ኦፍ ሲስተም ስለሆነ እዚህ ጋር ኒሜሪካል ቫልዩ የተሰጣቸውን ቁጥሮች እዚህ ጋር አለ ማለት ነው። አሁን ለምሳሌ እዚህ ሰንጠረዥ ላይ አረቢክ ነምበር አለ፣ ባቢሎኒያን፣ ኢጂፕሽያን ሄሮግላፊክስ፣ ግሪክ ሄሮዲያኒክ፣ ሮማን፣ ኢትዮጵያን ግዕዝ አለ እዚህ ውስጥ ማለት ነው። በአንድ ሀገር ውስጥ አንድ ፊደል ወይም ቋንቋ ካለ የሀገር በጣም እንደሰለጠነች ይታወቃል ማለት ነው። አረቢክ ቁጥር ያሁኑ የምንጠቀመው አረቢክ ቁጥር ነው። 1 2 3 እያለን የምንሄደው አረቢክ ቁጥር እንላቸዋለን። ብዙ ሰዎች የሚጠቀሙት አረቢክ ቁጥር ነው ማለት ነው። ከዛ ባቢሎኒያን፣ ይሄ ቁጥር እየተረሳ የመጣ ነው ማለት ነው። የባቢሎኒያን አሁን ለምሳሌ አንድ ቁጥር በነጥብ ቤት ነው፣ ሁለት ቁጥር 2 ነጥብ ነው፣ 3ም እንደዛው፣ 4ም እያለ 5ም እያለ ይሄዳል። ከዛ 10 ላይ ደግሞ በአቅጣጫ ወይም ደግሞ በዳይሬክሽን ነው የተገለጸው። አሁን ለምሳሌ 10 ቁጥር በሌፍት በኩል ነው የተገለጸው ማለት ነው። 20 ደግሞ ደብል ቲክ ሆኖ በሌፍት በኩል ነው የተገለጸው። 21 ደግሞ ወደ ሌፍት በኩል ደብል ቲክ ሆኖ ዳውንዋርድ ቲክም አለው ማለት ነው። 100 ሲሆን ደግሞ ዳውንዋርድ ቲክ እና ራይት ሳይድ ቲክ አለበት ማለት ነው። ይሄ የባቢሎኒያን ቁጥር እንለዋለን ማለት ነው። ምናልባት ፈተና ላይ ሊመጣ ይችላልና ብታነቡት ለራሳችሁም ለጠቅላላ እውቀት ብታነቡትም አሪፍ ነው። ሌላኛው ደግሞ ኢጂፕሽያን ሄሮግላፊክስ። እሺ፣ ብዙ ጊዜ በሶሻል ትምህርት ላይ እንደምናየው የሮማን፣ የግሪክ፣ ኢጂፕሽያን ሳይቀር ቋንቋ የወሰዱት ከካርቴጅ እንደሆነ ከ7ኛ ክፍል አይ ቲንክ 7ኛ ክፍል ይመስለኛል እንደዛ ነገር ተምራችኋል። እየተወራረሰ መጣና የግሪክ የሮማን ቋንቋ የካርቴጅ ዋና መሰረቱ ነው ማለት ነው። አሁን ለምሳሌ ኢጂፕሽያን ሄሮግራፊክ በላይን ነው እዚህ ጋር የተገለጸው ቁጥሮቹ ልክ እንደ ፍሪኩዌንሲ ማለት ነው። ፍሪኩዌንሲ ማለት አሁን ለምሳሌ ድሮ ልጅ ሆነን ለመደመር የምንጠቀመው ማለት ነው። ልክ እንደዛ አሁን ለምሳሌ 1 በላይን ነው የተገለጸው 1 ላይ፣ 2 በ2 ላይን፣ 3 በ3 ላይ፣ 5 በ5 ላይን አለ ማለት ነው። 10 ደግሞ ሲሆን ቪ ተገልብጦ ነው የተሰራው ማለት ነው። 10 ሲሆን 1 ቪ ተገልብጦ ነው። 20 ሲሆን 2 ቪ ተገልብጦ ነው። 21 ሲል ደግሞ ቲኩ የመጀመሪያው 1 አለቻ እዚህ ጋር እንደምታዩት መጀመሪያ ላይ ያለችው 1 እዚህ ጋር 21 ላይ ፊት ለፊት ትገባና 2 ቪ ትሆናለች ማለት ነው። 21 በሚሆንበት ጊዜ 100 በሚሆንበት ጊዜ ልክ እቺ ነገር እንደ ኤ ነገር ናት ማለት ነው። ልክ እንደ ኤ ፊደል ናት። እሱ 100 ይሆናል ማለት ነው። ይሄ የምን ቁጥር ነው? ኢጂፕሽያን ሄሮግራፊክስ እንለዋለን ማለት ነው። ሌላኛው ደግሞ ግሪክ ሄሮዲያኒክ እንለዋለን ማለት ነው። ከኢጂፕሽያን ሄሮግራፊክስ ጋር ይገናኛል። ግሪክ ሄሮዲያኒክ ላይ አንድ አይ አለ፣ 1 አይ አለ፣ 2 አይ አለ፣ 3 አይ አለ። ይሄ 1 2 3 እያለ ነው የሚሄደው። 5 ላይ ደግሞ ልክ እንደ ስሞል አር ነገር አለች ማለት ነው። ከዛ በኋላ 10 ላይ እንደ ትራያንግል አለች፣ 1 ትራያንግል። ከዛ 20 ላይ 2 ትራያንግል። 21 ላይ ደግሞ አንድ ቁጥር ወደ ኋላ ነው የሄደው። 21 ላይ 2 ትራያንግል ካለ በኋላ አንድ ቁጥር ወደ ኋላ ነው የሄደው። ኢጂፕሽያን ሄሮግራፊክስ ላይ ግን አንድ ቁጥር ፊት ለፊት ነበር የተቀመጠው ማለት ነው። ከዛ 100 ደግሞ ኤች ነው ማለት ነው። በጣም ደስ የሚል ትኩረት የሚስብ ትምህርት ነው ይሄ ቁጥሮች ራሱ። ሌላኛው ደግሞ ሮማን ነው። የሮማን ከግሪክ ሄሮዲያኒክ ጋር ትንሽ ሪሌት ያደርጋል ማለት ነው። አሁን ለምሳሌ ግሪክ ሮማኒክ ላይ እና
ግሪክና ሮማን ላይ አሁን ለምሳሌ አንድ ቁጥር አንድ አይ ነው፣ ሁለት ቁጥር ሁለት አይ ነው፣ ሶስት ቁጥር ሶስት አይ ነው። ከዛ አምስት ቁጥር ላይ ደግሞ ቪ ነው ያለው። ይሄ ቪ የሮማን ቁጥር ነው፣ አምስት ነው። ልክ ከእንትን ጋር ትንሽ ቀረቤታ አለው። አያችሁ ከኢጂፕሽያን ሄሮግራፊክስ ጋር ትንሽ ቀረቤታ አለው ማለት ነው። ከዛ በኋላ 10 ሲሆን 1 ኤክስ፣ 20 ሲሆን 2 ኤክስ፣ 3 ሲሆን ደግሞ 21 ሲሆን ደግሞ 2 ኤክስ ካረገ በኋላ አንድ ቁጥር ወሰደ ማለት ነው። ይሄ ደግሞ 21 ቁጥር ከምን ጋር ይመሳሰላል? ከግሪክ ሄሮዲያኒክ ጋር ይመሳሰላል ማለት ነው። መቶ ደግሞ ሲ ነው የሚሆነው ማለት ነው። እዚህ ጋር ኢትዮጵያን ግዕዝ። በነገራችን ላይ እኔ እዚህ ጋር የሆነ ቅሬታ አለ። ምክንያቱም ለምንድን ነው ከታች የሆነ የኢትዮጵያ ለምን እኔ አልገባኝም። ለምን ታች እንዳደረጉ እኛ በቀኝ ተገሰናል እንዴ? አልተገዛን። ግን እዚህ ጋር ታች አድርገዋልና የማይሆን ነገር ነው። ለምን ታች ያደርጉናል የሚለውን ነገር ራሱ ጥያቄ የፈጠረብኝ ነው። ከዛ በኋላ የኢትዮጵያን ግዕዝ አንዱ ቁጥር በእንደዚህ አይነት መልክ ተጽፏል ማለት ነው። ልክ እንደ ቢ መልክ ማለት ነው። ሁለት ቁጥር ልክ እንደ ኢ መልክ፣ ሶስት ቁጥር ልክ እንደ አር መልክ ማለት ነው። ልክ የአምስት የግሪክ ሄሮዲያኒክ ላይ ልክ እንደዚህ ይመሳሰላል ማለት ነው። ከዛ በኋላ 5 ቁጥር ላይ ልክ እንደ ሲ ነገር ናት ማለት ነው። ከዛ 10 ቁጥር ላይ አንድ ናት። 20 ቁጥር ላይ ደግሞ ልክ እንደ አ ፊደል ናት። 21 ቁጥር ደግሞ 21 ሲባል ራሱ 20ና አንድን አደረጉበት ማለት ነው። ከዛ 100 ሲሆን አረጉበት ማለት ነው። ይሄ ነው ኒውሜሪካል ቫልዩ። የተለያዩ ሀገራቶች ኒውሜሪካል ቫልዩ በእንደዚህ መልክ ዘርዝሬላችኋለሁ። እንደተማራችሁበት ተስፋ አደርጋለሁ። አሁን ወደሚቀጥለው ሀሳብ እንሂድ። በተለይ እኛ የግድ መያዝ ያለብን የራሳችንን ነው፣ የሰውን አይደለም፣ የራሳችንን። በተለይ የኢትዮጵያ ግዕዝ በጣም አስፈላጊ ነገር ነው። አንድ ቁጥር፣ ሁለት ቁጥር፣ ሶስት ቁጥር ብዙዎቻችሁ ብትጠይቋቸው አያውቁትምና ብትለማመዱት አሪፍ ነው ማለት ነው። ምክንያቱም የሀገራችሁ ቋንቋ ነው፣ ምንም አይጎዳችሁ። ተለማመዱት። እዚህ ጋር ምንድነው የሚለን? ዘ ነምበር ሲስተም ነው የሚለን። የቁጥሮች ስርዓት ዩኒት አውትከም፣ የዩኒቱ ውጤት አውትከም ማለት ውጤት እንደማለት ነው። አፍተር ኮምፕሊቲንግ ዚስ ዩኒት፣ ይህንን ዩኒት ከጨረስን በኋላ ዩ ሹድ ቢ አብልቶ እኚህን ማድረግ አለብን። ምን ማድረግ አለብን? እኚህን ማድረግ አለብን። እሺ ናው ቤዚክ ኮንሰፕትስ ኤንድ ኢምፖርታንት ፋክትስ አባውት ሪል ነምበር፣ ማለትም የቤዚክ ኮንሰፕቶችን እና ጠቃሚ የሆኑ ፋክቶችን ተረዱ። ስለምን? ስለ ሪል ነምበር እያለ ነው ማለት ነው። ስለ ሪል ነምበር ጠቃሚ የሆኑ እውነታዎችን፣ ፋክቶችን እና ቤዚክ ኮንሰፕቶችን እወቁ ያለ ነው ማለት ነው። ከዛ በኋላ ሁለተኛ ወደ ደግሞ ጀስቲፋይ ሜተርስ ኤንድ ፕሮሲጀርስ ኢን ኮምፒቲሽን ዊዝ ሪል ነምበርስ፣ ማለትም የተለያዩ ሜቶዶችን ማስረዳት ወይም ደግሞ ኤክስፕሬስ ማድረግ ወይም ደግሞ ጀስቲፋይ ማድረግ እና ከሪል ነምበር ጋር የተለያዩ የስሌት ሂደቶችን ጀስቲፋይ ማድረግ እና ሜቶዶቹንም ጀስቲፋይ ማድረግ እያለ ነው ማለት ነው። ፕሮሲጀር የምንለው ሂደት እንደማለት ነው። ኮምፒቲሽን የምንለው ደግሞ ስሌት እንደማለት ነው። የሪል ነምበር ስሌቶችን ሂደት እና ሜቶዶችን ጀስቲፋይ ማድረግ እያለ ነው ማለት ነው። ማስረዳት እያለ ነው ማለት ነው። ይሄ ዩኒት ካለቀ በኋላ ማድረግ ያለብን ነገር ነው። ከዛ በኋላ ሶልቭ ማቴማቲካል ፕሮብሌም ኢንቮልቪንግ ሪል ነምበር፣ ሪል ነምበርን ኢንቮልቭ ያደረጉ ማቴማቲካል ፕሮብሌሞችን ሶልቭ ማድረግ እያለ ነው ማለት ነው። ከዛ በኋላ ሜን ኮንቴንት፣ እዚህ ዩኒት ላይ ያሉት ሜን ኮንቴንቶች የመጀመሪያው ሪቪዥን ኦን ዘ ሴት ኦፍ ራሽናል ነምበርስ፣ በራሽናል ነምበር ውስጥ ያሉ ሴቶችን ሪቫይዝ ማድረግ እያለ ነው። ከዛ በኋላ ስለ ሪል ነምበር ሲስተም እናያለን ማለት ነው። ኦኬ ኢንትሮዳክሽን አለ። ኢንትሮዳክሽኑን እናንብበው። እዚህ ኢንትሮዳክሽን ላይ ምንድን ነው የሚለን? ኢን ኢርለር ግሬድስ፣ በቅርቡ ግሬዳችሁ ክፍላችሁ ዩ ሃቭ ለርንድ አባውት ራሽናል ነምበር፣ ስለ ራሽናል ነምበር ተምራችኋል እያለ ነው። ኤንድ ዜር ፕሮፐርቲስ ኤንድ ዜር
ቤዚክ ማቴማቲካል ኦፕሬሽን አፖን ዘም ባህሪያቸውንና ፕሮፐርቲ ማለት ባህሪ እንደምንለው ባህሪያቸውንና ቤዚክ ማቴማቲካል ኦፕሬሽን ዋና የማቴማቲካል ኦፕሬሽኖች በእነሱ ላይ ያለውን ነገር አይተናል ማለት ነው። ማቴማቲካል ኦፕሬሽን የምንለው ፕላስ ማይነስ የምንለው አዲሽን፣ ሰብስትራክሽን፣ ማልቲፕሊኬሽን፣ ዲቪዥን የምንላቸው ናቸው ማቴማቲካል ኦፕሬሽን የምንላቸው። ሶ ዋና ቤዚክ ማቴማቲካል ኦፕሬሽን በእነሱ ላይ አይታችኋል እያለ ነው ማለት ነው። ሶ አፍተር ሪቫይዝ ኦፍ ዩር ኖሌጅ ይሄንን አፍተር ሪቫይዝ ኦፍ ዩር ኖሌጅ አባውት ራሽናል ነምበር ስለ ራሽናል ነምበር እውቀትህን ሪቫይዝ ካረክ በኋላ you will continue studying the number system in the present unit ስለ ነምበር ሲስተም በዚህኛው ዩኒት መማር ትቀጥላለህ እያለ ነው ማለት ነው። so here you will learn about irrational number and real number here እዚህ ስለ irrational number እና ስለ real number ትማራለህ እያለ ነው። so their properties ባህሪያቸውን and basic operation upon them መሰረታዊ ኦፕሬሽኖች በእነሱ ላይም ትማራለህ እያለ ነው ማለት ነው። also በተጨማሪም you will discuss some related concepts related የሚያደርጉ አንዳንድ ኮንሰፕቶችንም ማለት ነው ዲስከስ እናደርጋለን እያለ ነው ወይም ደግሞ ዲስከስ ታደርጋለህ እያለ ነው። such as ለምሳሌ አፕሮክሲሜሽን የምንለው ግምት የምንለው ነው። ከዛ በኋላ አኪዩራንሲ የምንለው ትክክለኝነት የምንለው ነው። ሳይንቲፊክ ኖቴሽን የምንለው ደግሞ ሳይንሳዊ ምልክት ኦኬ። ከዛ ሪቪዥን ኦን ዘ ሴት ኦፍ ራሽናል ነምበርስ በራሽናል ነምበርስ ዘ ሴት ኦፍ ራሽናል ነምበርስ ሪቪዥን እያለ ነው ማለት ነው። ሶ አክቲቪቲ 1.1 እሺ the diagram below shows the relationship between the set of natural number, whole number, integer and rational numbers ይሄኛው ዲያግራም ምንድነው የሚያሳየን? የሴት ኦፍ ናቹራል ነምበር፣ ሆል ነምበር፣ ኢንቲጀር፣ ራሽናል ነምበር ሪሌሽንሺፓቸውን ነው የሚያሳየን በእነሱ መካከል ያለው ማለት ነው። use this diagram ይሄንን ዲያግራም በመጠቀም to answer question 1 and question 2 given below ከታች የተገለጹትን question 1 እና question 2 መልሳቸው ያለ ነው። justify your answers መልሶችንም አስረዳ እያለ ነው ማለት ነው። to which the sets of numbers does each of the following numbers belong እኒህ ቁጥሮች እዚህ ጋር የተዘረዘሩት ቁጥሮች ምን ሴት ኦፍ ነምበር ውስጥ ነው የሚካተቱት እያለ ነው ማለት ነው። እዚህ ጋር እናስገባለን። አሁን ለምሳሌ ዲፋይን ዘ ሴት ኦፍ ናቹራል ነምበር፣ ሆል ነምበር፣ ኢንቲጀር፣ ራሽናል ነምበር ሶ ናቹራል ነምበር የሆኑትን ናቹራል ነምበር ነው እንላለን። ሆል ነምበር የሆኑትን ሆል ነምበር ነው እንላለን ማለት ነው። አሁን ለምሳሌ 27 ናቹራልም ሆል ነምበርም ነው። ልክ እንደዛ ያርግን እንሰራዋለን። ከዛ what relation do these have ምን አይነት ሪሌሽን ነው ያላቸው? ሶ ሪሌሽናቸውን ለማወቅ እዚህ ጋር ላሳያችሁ በስዕል። ሶ natural number is a subset of whole numbers, the subset of integers, the subset of rational numbers. so ይሄ ነው ሪሌሽንሺፓቸው ማለት ነው። እርስ በርስ እንደዚህ ነው ሪሌሽን። አሁን ለምሳሌ ናቹራል ነምበር ኢዝ ዘ ሰብሴት ኦፍ ሆል ነምበር፣ ዘ ሴት ኦፍ ሆል ነምበር ኢዝ ዘ ሰብሴት ኦፍ ኢንቲጀር፣ ዘ ሴት ኦፍ ኢንቲጀር ኢዝ ዘ ሰብሴት ኦፍ ራሽናል ነምበር ማለት ነው። ይሄ ነው። ከዛ በኋላ እዚህ ጋር ምንድን ነው የሚለን? ናቹራል ነምበርስ፣ ኢንቲጀርስ፣ ፕራይም ነምበር ኤንድ ኮምፖዚት ነምበር ይለናል። ከዛ በኋላ in this section በዚህ ሴክሽን ላይ you will revise important facts about the set of natural number, prime number, composite number and integer። በዚህ ዩኒት ላይ ስለ ሴት ኦፍ ናቹራል ነምበር፣ ፕራይም ነምበር፣ ኮምፖዚት ነምበር እና ስለ ኢንቲጀር ጠቃሚ የሆኑ ፋክቶችን ወይም ደግሞ ጠቃሚ የሆኑ እውነታዎችን ሪቫይዝ አድርግ እያለ ነው ማለት ነው። በዚህ ሰብሴክሽን ወይም ደግሞ በዚህ ኒውስ ክፍል ላይ ማለት ነው። you have learned several facts about the sets in previous grades ስለ እነዚህ ሴቶች በሰቨራል የተለያዩ ሰቨራል ፋክቶችን ወይም ደግሞ ብዙ እውነታዎችን ተምራችኋል እያለ ነው። በፕሪቪየስ በአምናው ግሬድ ማለት ነው። ኢን ግሬድ 7 ኢን ፓርቲኩላሪ በተለይ
በግሬድ 7 ወይም ደግሞ በሰባተኛ ክፍል አንብባችኋል ተምራችኋል እያለ ነው ማለት ነው። ወርኪንግ ስሩ አክቲቪቲ 1.2 አክቲቪቲ 1.2ን በመስራት ቢሎው ዊል ሪፍሬሽ ዩር ማይንድ አይምሮህን ሪፍሬሽ አድርግ እያለ ነው ማለት ነው። እሺ እዚህ ጋር ምንድን ነው የሚለን? አክቲቪቲ 1.2 አለ ማለት ነው። For each of the following statements write true if the statement is correct or false otherwise. If your answer is false, justify by giving a counter example or reasons. እዚህ ጋር እውነት ወይም ሐሰት እያለ ነው። እስከነ ምክንያቱ ነው እያለ ነው ያለው። እዚህ ጋር እኔ ሙሉ መልስ አልሰራላችሁም። መምህር ሙሉ መልስ አይሰራም፣ ፍንጭ ነው የሚሰጠው አይደል እንዴ? አሁን ለምሳሌ ይሄንን እኔ የመጀመሪያ ማለት ነው። እሺ the set of 1 2 3 describe ይሄ ትሩ ነው የሚሆነው ማለት ነው። ምክንያቱም the set of natural number ከአንድ ነው የሚጀምረው። ከዛ በኋላ the set of 1 2 3 እና ይሄ w y የምንለው ምንድነው? ዩኒየን ለማለት ብሎ ነው። 1 2 3 the union -3 -2 -1 describe the set of integer ይሄ ፎልስ ነው የሚሆነው ምክንያቱም ዜሮ አልተቀመጠበትም። ብዙዎቻችሁ ዜሮ ባይቀመጡት ሌላው እኮ ተካቷል ልትሉኝ ትችላላችሁ። የግድ ያስፈልጋል። ይሄ ፎልስ ነው፣ ዜሮ የግድ ያስፈልጋል። ይሄ ዜሮ ነው፣ ፎልስ ነው ማለት ነው። 57 is a composite number 57 ኮምፖዚት ነምበር ነው አይደለም። መጀመሪያ ይሄንን ኮምፖዚት ነምበር የምንለው ምን አይነት ነው? ፕራይም ነምበር የምንለው ምን አይነት ነው? ይሄ ቁጥር ኮምፖዚት ነምበር ነው። 57 ኮምፖዚት ነምበር ነው። አሁን ለምሳሌ ለአንድ ይካፈላል፣ ለሶስት ይካፈላል። ፕራይም ነምበር ነው ብንል ደግሞ ለአንድና ለራሱ ብቻ ነበር የሚካፈለው እና ይሄ ፎልስ ትሩ ነው የሚሆነው ማለት ነው። ከዛ በኋላ ዋን ይሄ ኤን የምንለው ምንድነው? ኢንተርሴክት የምንለው ነው ማለት ነው። ዋን ኢንተርሴክት ፕራይም ነምበርስ ይሄ ትሩ ነው የሚሆነው ማለት ነው። ምክንያቱም ዋን የምንለው ኔዘር ፕራይም ኖር ኮምፖዚት ነው ማለት ነው። እናንተ ቀስ በቀስ ይሄንን እንደዚህ እየሰራችሁ መሄድ ትችላላችሁ። አሁን ለምሳሌ እዚህ ጋር አንድ ጥያቄ ያለች 48 is a multiple of 12 48 የ12 ብዜት ነው እያለ ነው። 5 የ72 አካፋይ ነው እያለ ነው። ፎልስ ነው። 621 በ3 ይካፈላል እያለ ነው። ይሄ እውነት ነው ማለት ነው። ቀላል ነው። ቀስ በቀስ እናንተ ራሳችሁ መስራት ትችላላችሁ። ከዛ በኋላ እዚህ ጋር ምንድነው የሚለን? from your lower grade mathematics recall that ከታችኛው የማቴማቲክስ ግሬዶች ሪኮል ዛት ይሄንን ነገር ሪኮል ዛት ወይም ደግሞ ሪኮል የምንሉት ማስታወስ እንደማለት ነው። እኚህን አስታውሳችኋል እያለ ነው በታችኛው ግሬዳችሁ ላይ። አሁን ለምሳሌ the set of natural number denoted by n is described by n ይሄንን ከታችኛው ክላስ ተምረነዋል። ይሄንን ማስታወስ አይክተንም፣ አስታውሱ እያለ ነው። ይሄ ቀላል ነው፣ አምና ተምረነዋል። the set of whole numbers denoted by w is described by whole number w 0 1 2 3 the set of integer denoted by z is described by z -3 -2 -1 0 1 2 3 given the two natural numbers m and p. M is called a multiple of p if there is natural numbers q such that ማለት ይሄንን ከታችኛው ክላስ ጀምሮ ተምረናል። ይሄ በተለይ the set of natural numbers the set of whole numbers the set of integer በጣም ነው የተማርነው። ባይሆን የመጨረሻውን በደንብ ላስረዳችሁ ማለት ነው። given two natural number m and p ሁለት ኤም እና ፒ የሚባሉ ናቹራል ቁጥሮች ተሰጡን እንበል። ከዛ ኤም ኢዝ ኮልድ ኤ መልቲፕል ኦፍ ፒ። ኤም የምንለው የፒ ምንድነው? ብዜት ነው ያለን ነው ማለት ነው። ኤም የፒ ብዜት ነው ያለን ነው። ኢፍ ዜር ኢዝ ኤ ናቹራል ነምበር ኪው ካለን ናቹራል ነምበር ኪው የሚባለው ካለን ሰች ዛት ይህ ማለት ኤም እኩል ይሆናል ፒ ታይምስ ኪው ነው ማለት ነው። ይሄ አሁን ያገባችሁ ይመስለኛል። ምክንያቱም 5 ኤም
ከፒ የፒ ብዜት ከሆነ ኪው ከተሰጠ ኤም ማለት ፒ ታይምስ ኪው ነው ማለት ነው። ፒ ማለት ደግሞ ኤም ኦቨር ኪው ማለት ነው። ሶ 5 ኦቨር ኪው የምንለው ነው ማለት ነው። ኪውን የምንፈልግ ከሆነ ደግሞ 5 ኤም ኦቨር ፒ ነው የሚሆነው ማለት ነው። ይሄ ነው ማለት ነው። እሺ in this cases በዚህ ኬዝ ላይ p is called a factor or divisor of m's p የምንለው የኤም አካፋይ ነው ማለት ነው። we also say m is divisible by p. Similarly, q is also a factor of or a divisor of m's and m is divisible by q's. mን የፒ አካፋይ ነው እንላለን ማለት ነው። m is divisible by p. Similarly, q is also the factor of the divisor of m's and m is divisible by q. ማለትም እዚህ ጋር ምንድነው የሚለን m is divisible by p ከሆነ m በp ይካፈላል እያለ ነው ማለት ነው። q ደግሞ እዚህ ጋርም ደግሞ q የm አካፋይ ነውና m ደግሞ በq ይካፈላል ማለት ነው። divisible by q ይቅርታ። ሶ ይሄ የተሰራው ይሄንን አይተው ነው ማለት ነው የሰሩት። እሺ ፎር ኤግዛምፕል ለምሳሌ 621 is a multiple of 3 621 የሶስት ብዜት ነው ያለ ነው ማለት ነው። ቢኮዝ ለምሳሌ 621 እኩል ይሆናል 3 ሲባዛ 207 ያለ ነው ማለት ነው። ፕራይም ነምበር ኤንድ ኮምፖዚት ነምበር ዲፊኒሽናቸው a natural number that has exactly distinct factor a natural number ሁለት ዲስቲንክት የሆኑ ፋክተሮች ካሉ ኔምሊ ዋን ኤንድ ኢትሰልፍስ አንድና ራሱ ብቻ ከሆነ ያ ቁጥር ፕራይም ነምበር እንለዋለን። ናቹራል ነምበርስ እዚህ ጋር ግራ እንዳትጋቡ ፕራይም ነምበር የምንለው ለአንድና ለራሱ ብቻ የሚካፈል ቁጥር ፕራይም ነምበር እንለዋለን። ሶ ዛት ኤግዛክትሊ በስትክክል ቱ ዲስቲንክት ሁለት አካፋዮች ብቻ ነው ያሉት እያለ ነው። ናቹራል ነምበር ዛት ሃዝ ሞር ዛን ቱ ፋክተር ከሁለት የሚበልጡ ፋክተሮች ካሉ ያ ቁጥር ምን እንለዋለን? ኮምፖዚት ነምበር እንለዋለን። እዚህ ጋር ምንድነው የሚለን ኖት ላይ ዋን ኢዝ ኔዘር ፕራይም ኖር ኮምፖዚት አንድ ፕራይምም አይደለም ኮምፖዚትም አይደለም እያለ ነው ማለት ነው። ሶ እዚህ ግሩፕ ወርክ ነው። ሶ እስኪ እንሞክረው። ሊስት ኦል ፋክተር ኦፍ 24 how many factors did you find? የ24 አካፋዮች all factor of 24 የ24 አካፋዮች እነማን ናቸው? በሁለት ይካፈላል? አዎ ይካፈላል። በሶስት ይካፈላል? አዎ ይካፈላል። በአራት ይካፈላል? አዎ ይካፈላል። በአምስት አይካፈልም። በስድስት ይካፈላል። እሱ እናያለን ማለት ነው። በሰባት አይካፈልም ምክንያቱም 21 ነው የሚመጣልን ወይም ደግሞ 28 ነው የሚመጣልን 24 አይመጣም። በ8 ይካፈላል። በ9 አይካፈልም። በ10 አይካፈልም። በ12 ይካፈላል። በራሱ በ24 በአንድም ይካፈላል ማለት ነው። ሶ ቆጥራችሁ መሄድ ትችላላችሁ ማለት ነው። the area of a rectangle is 432 square units. የሬክታንግሉ ኤሪያ 432 ስኩዌር ነው። the measurements of the length and width of the rectangle are expressed by natural number. የሌንግዙና የዊድዙ ሬክታንግል ሜዥር አርጉ ማለት ነው። ሜዥር አርጉ እያለ ነው። are expressed by natural number ይሄ ደግሞ በናቹራል ነምበር ነው የተገለጸው ማለት ነው። ሌንግዙና ዊድዙ ማለት ነው። የሌንግዙና የዊድዙ ልኬት በናቹራል ነምበር ነው የተገለጸው ማለት ነው። find all the possible dimension length and width of the rectangle. ፖሲብል የሆኑ ዳይሜንሽኖች የሚታወቁ የሚሆኑ ዳይሜንሽኖች የሌንግዝና የዊድዝ ሬክታንግሎችን ፋይንድ አግኝ ያለ ነው ማለት ነው። ሌላ ደግሞ find the prime factorization of 360. ይሄ ደግሞ ምንድነው የሚለው የ360 ፕራይም ፋክቶራይዜሽን
አገኘ ያለ ነው ማለት ነው። the following rule can be help you to determine whether a number is divisible by 2 3 4 5 6 7 8 9 or 10. እነዚህ the following rules ከታች የተዘረዘሩ ሩሎች በጣም ላይ ይጠቅመናል። ለምንድን ነው የሚጠቅመን? እኚህ ቁጥሮች ይካፈላሉ አይካፈሉም የሚለውን ነገር ዲተርማይን ለማድረግ ይችላሉ ማለት ነው። ሶ ይሄኛው ነው ሩሉ ህጉ። አሁን ለምሳሌ ዲቪዚቢሊቲ ቴስት እንለዋለን ማለት ነው። a number is divisible by 2 ለሁለት የሚካፈል ከሆነ if its unit digit is divisible by 2 ዩኒት ዲጂቱ በሁለት የሚካፈል ከሆነ ነው ማለት ነው። ዩኒት ዲጂት ምንድነው ልትሉኝ ትችላላችሁ። ዩኒት ዲጂት የምንለው ልክ እንደ ስኩዌር እንደማለት ነው። አሁን ለምሳሌ የ5 ዩኒት ዲጂት የምንለው 10 ነው። መጨረሻው ምንድነው? 0 ነው። የ5ስ ዩኒት ዲጂት በአንድ ስንት ነው? 5 ነው። ሶ መጨረሻው 0 እና 5 የሆነ በ5 ይካፈላል ማለት ነው። ልክ እንደዛ ነው ዩኒት ዲጂት የምንለው። 3 is the sum of its digits is divisible by 3 ይሄ 3 የምንለው እንዳለ ተደምረው ያ ቁጥር በ3 የሚካፈል ከሆነ የ3 ተካፋይ ነው እንለዋለን ማለት ነው። 4 ደግሞ if the number formed by its last two digits is divisible by 4 የመጨረሻው ሁለቱ ፊደላቶች ወይም ደግሞ ሁለቱ ዲጂቶች በ4 የሚካፈሉ ከሆነ በ4 ይካፈላል ማለት ነው። ሌላ ደግሞ 5 if its unit digit is either 0 or 5 ዩኒት ዲጂታቸው 0 ወይም 5 ከሆነ እያለ ነው ማለት ነው። ሌላ ደግሞ 6 ካለ በኋላ 6 if it is divisible by 2 and 3 በ2 እና በ3 የሚካፈል ከሆነ በ6 ይካፈላል ማለት ነው። ሌላ ደግሞ 8 if the number formed by its last 3 digits is divisible by 8 የመጨረሻው ሶስቱ ዲጂቶች በ8 የሚካፈሉ ከሆነ በ8 ይካፈላል ማለት ነው። 9 if the sum of the digits is divisible by 9 ልክ እንደ 3 ይመሳሰላል እና ተደምረው በ9 የሚካፈል ከሆነ በ9 ይካፈላል ማለት ነው። 10 ደግሞ if its unit digit is 0 የ10 የሚካፈለው ቁጥር ዩኒት ዲጂቱ 0 ከሆነ ብቻ ነው ማለት ነው። observe that divisibility test for 7 የ7ን observe that divisibility for 7 is not stated here as it is beyond the scope of your present levels እዚህ ጋር የ7 ዲቪዚቢሊቲ ቴስትን የ7 ዲቪዚቢሊቲ ቴስት እዚህ ጋር አልተገለጸም እና ከታች ከፕሬዘንስ ዩኒት ላይ ማየት ትችላላችሁ ማለት ነው። ይታያል እያለ ነው ማለት ነው። የ7 ያው እዚህ ጋር አለ ማየት ትችላላችሁ እያለ ነው ማለት ነው። እንግዲህ እዚህ ጋር መጀመሪያ ላይ የ7 ዲቪዚቢሊቲ ቴስት ከላይኛው ቴብል ላይ አልተገለጸም። ሶ እዚህ ጋር ከታች ማየት ትችላላችሁ ወይም ደግሞ ቢዮንድ ዘ ስኮፕ ኦፍ ዩር ፕሬዘንት ታይም ይሄ ከእናንተ ታች ነው ፔጅ ላይ ይታያል እያለ ነው ማለት ነው። ኒት ፔጃችን ላይ ከዛ በኋላ እዚህ ጋር ምንድነው የሚለን ኤግዛምፕል 1 use the divisibility test to determine whether 2416 is divisible by 2 3 4 5 6 8 9 and 10 7 እዚህ ጋር አልተጠቀመም እያለ ነው። so 2416 is divisible by 2 በሁለት ይካፈላል። the unit digit 6 is divisible by 2 ዩኒት ዲጂቱ 6 ማለት ነው በሁለት ይካፈላል እያለ ነው ማለት ነው። ሶ እናንተ ከላይ በተገለጸው ሩል መሰረት ያያችሁ መስራት ትችላላችሁ ማለት ነው። እሺ similarly you can check that 2416 is not divisible by 3 6 9 and 10 ማለትም 2416 በ3 በ6 በ9 እና በ10 እንደማይካፈሉ ቼክ አድርጉ እያለ ነው ማለት ነው። ሶ ቼክ ማድረግ ትችላላችሁ። እሺ therefore 2460 is divisible by 248 but not by 3 5 6 9 and 10 እያለ ነው። በእነዚህ በ2 በ4 በ8 ይካፈላል ነገር ግን በ3 በ5 በ6 በ9 እና በ10 አይካፈልም እያለ ነው። A factor of a composite numbers
is called a prime number. A composite number አካፋይ prime factor እንለዋለን ማለት ነው። if it is a prime number ከሆነ ማለት ነው አካፋዩ for instance ለምሳሌ 25 are both prime factor of 20 2 እና 5 ሁለቱም የ20 prime factor ናቸው ማለት ነው። so የኮምፖዚት ነምበር ፋክተር prime factor እንለዋለን አካፋዩ prime number ከሆነ ማለት ነው። every composite number can be written as a product of prime numbers. ማንኛውም እያንዳንዱ composite number በproduct of prime number ወይም ደግሞ በprime number ብዜት መጻፍ ይችላሉ እያለ ነው ማለት ነው። ማንም አይከለክላቸውም ከሰው በስተቀር። እሺ ማለትም ማንም አግዳቸውም ስላችሁ የሚከብድ ነገር አይደለም በቀላሉ መስራት ይቻላል እንደማለት ነው። to find the prime factors of any composite number የተለያዩ የማንኛውም የኮምፖዚት ነምበር prime factorውን ለማግኘት begin by expressing the number as a product of two factors where at least one of the factors is primes. የምንጀምረው begin by expressing the number ቁጥሮችን ኤክስፕሬስ በማድረግ as a product of two factor ያደረግን ማለት ነው። ከዛ where at least one of the factor is prime እና ደግሞ የግድ አንዱ ፋክተር ፕራይም መሆን አለበት እያለ ነው ማለት ነው። ማለትም ይሄ እዚህ ጋር መጀመሪያ ሐሳቡን ተረዱት። የፕራይም ነምበር የማንኛውም ኮምፖዚት ነምበር prime factorውን ለማግኘት መጀመሪያ ምን እናደርጋለን? begin by expressing the number as a product of two factors የምንጀምረው ሁለት ቁጥሮች ብዜት ኤክስፕሬስ በማድረግ እና የግድ ደግሞ አንድ ፋክተር ፕራይም መሆን አለበት ማለት ነው። so then continue to factorize each resulting composite factors until all factors are prime numbers. ማለትም ይሄ continue to factorize ፋክተር ያወጣን ሳለ መጨረሻው prime numbers ከሚሆን ድረስ ማለት ነው እንቀጥላለን። continue factorize እናደርጋለን ማለት ነው። resulting composite factors until all factors are prime number ሁሉም እንትኖች ሁሉም አካፋዮች prime numbers ከሚሆኑ ድረስ እንሄዳለን ማለት ነው። factorize ያደረገን እንቀጥላለን ማለት ነው። when a number is expressed as a product of its prime factors ቁጥሮቹ በprime number ብዜት ኤክስፕሬስ ከተደረጉ the expression is called the prime factorization of the numbers. ይህ አገላለጽ ምን እንለዋለን? prime factorization of the number እንለዋለን ማለት ነው። for example ለምሳሌ the prime factorization of 60 is የ60 prime factorization 2 square times 3 times 5 ይሄ ያንዳንዱ ምንድነው prime number ነው ማለት ነው። እሺ ከዛ በኋላ the prime factorization of 60 is also found by using factorizing 3 የ60 prime factorization አግኝተናል ማለት ነው። factorize 3 በመጠቀም ማለት ነው። note that the set of 2 3 5 is the set of prime number of 60 የ2 3 5 የምንለው የ60 prime ፋክተሮች ናቸው ማለት ነው። is set unique ይሄ ሴት ዩኒክ ነው ማለት ነው። ዩኒክ ማለት ድንቅ እንደማለት ነው። so these properties lead us to state the fundamental theory of arithmetic. ይሄ ፕሮፐርቲ ምን ያኖራል? ሊድ ያደርጋል the state of to state the fundamental theorem of arithmetic ያመጣል ማለት ነው። so every composite number ማንኛውም እያንዳንዱ composite number can be expressed as a product of prime በፕራይም በዜት መቀመጥ ይችላሉ። this factorization is unique ይሄ factorization ልዩ ነው ማለት ነው። apart from the order in which the prime factors occur በዚህ ጊዜ የፕራይም ፋክተር ኦርደሩ ማለት ነው apart from the order in which the prime factors occur prime factor ደግሞ occur ይደረጋል ማለት ነው። በተለይ prime factor apart from ይሄ አካል የሚመጣው the order in which the prime factors occur prime factor occur በሚሆንበት ጊዜ በሚገኝበት ጊዜ ነው ማለት ነው። you can use the divisibility test to check whether or not a prime number divided as a given numbers
ዲቪዚቢሊቲ ቴስትን በመጠቀም ቼክ አድርጉ እያለ ነው whether or not a prime number divided as a given numbers የተሰጡ ቁጥሮች በፕራይም ነምበር ይካፈላሉ አይካፈሉም የሚለውን ነገር ማለት ነው በዲቪዚቢሊቲ ቴስት not a prime number divided as a given numbers ቼክ አድርጉ እያለ ነው to check whether or not a prime number አያችሁ ይሄንን በመንድነው ቼክ የምናደርገው ማድረግ እንችላለን እያለ ነው በዲቪዚቢሊቲ ቴስትን በመጠቀም prime number በተሰጠው given number divide ይሆናል አይሆንም የሚለው ነገር ቼክ ማድረግ እንችላለን በምን እዚህ ጋር ግራ እንዳትጋቡ በዲቪዚቢሊቲ ቴስትን በመጠቀም ማለት ነው ሶ ይሄ ነው ከዛ በኋላ እንቀጥል find the prime factorization of 1530 prime 1530 prime factorization አገኝ ያለ ነው ማለት ነው starting dividing 1530 by its smallest prime factors የምንጀምረው በስሞለስቱ prime factor ነው ማለት ነው smallest ደግሞ 2 ነው if the quotient is a composite number ውጤቱ composite number ከሆነ find the prime factors of the quotient in the same ways ሌላ prime factor አግኝ ማለት ነው ወይም ደግሞ find a prime factors ሌላ prime factors ወይም ደግሞ prime factor የምንለው composite numberን የምናካፍልበት ስለሆነ so find a prime number of the quotients in the same way ያ ቁጥር composite ከሆነ እንቀጥላለን prime factor ማድረጉን ማለት ነው ለquotient የግድ quotient prime መሆን አለበት ወይም ደግሞ prime number መሆን አለበት so ድጋሚ prime factorizationን እናገኛለን ማለት ነው ውጤቱ በኮምፖዚት ነምበር ከሆነ ማለት በተመሳሳይ መንገድ ነው ማለት ነው repeat the procedures until the quotient is a prime number as shown below prime quotient ወይም ደግሞ ውጤቱ prime number እስከሚሆን ድረስ ሂደቱን ሪፒት አድርጉ ድገሙ እያለ ነው ማለት ነው ይሄ ነው ከዛ በኋላ common factor and common multiple ሚል ነገር አለ የጋራ አካፋይና የጋራ ብዜት ሚል ነገር አለ in this subsection በዚህ ንዑስ ክፍል ላይ you will revise the concepts of common factor and common multiple of two or more natural numbers ስለ common factor እና ስለ common multiple ሁለትና ከዛ በላይ የሆኑ ናቹራል ነምበሮችን ስለነሱ ኮንሰፕት ሪቫይዝ ታደርጋላችሁ ያለ ነው ማለት ነው related to this ከዚህ ጋር የሚገናኘው you will also revise the greatest common factor and least common multiples of two or more natural numbers ስለ greatest common factors እና ስለ least common factors ከሁለትና ከዛ በላይ ለሆኑ ናቹራል ቁጥሮች ማለት ነው ያንን ነገር ሪቫይዝ ታደርጋላችሁ ያለ ነው ማለት ነው common factor and the greatest common factor ይላል ማለት ነው የጋራ አካፋይና ትልቁ የጋራ አካፋይ የምንለው ነገር ነው ከዛ በኋላ እዚህ ጋር ምንድነው የሚለን given the number 30 and 45 find the common factor of the two numbers and find the greatest common factor of the two numbers ይቅርታ so ይሄንን እንዴት ነው የምናገኘው ኦኬ so ይሄንን በቀላሉ ማግኘት ይቻላል የጋራ አካፋያቸውን ለማግኘት prime factorization መጠቀም እንችላለን ማለት ነው አሁን ለምሳሌ 45 ከዛ እዚህ ጋር prime factorization ከእንጋላችሁ በኋላ የዛ prime factorization ማለት ነው ወይም ደግሞ factorize trees ያለው prime numberዎችን ታወጡና እዚህ ጋር ታስቀምጣላችሁ አሁን ለምሳሌ ነው ማለት መልሱ አይደለም እንደዚህ አድርገን ማስቀመጥ እንችላለን ከዛ በኋላ በሁለቱም ላይ ካስቀመጥን በኋላ የሁለቱም የጋራ የሆኑትን ላይ እናደርጋለን ትልቁ የሆኑን ለማግኘት ደግሞ ከሁለቱም ትንሽ የሆኑን እንወስዳለን አሁን ለምሳሌ 5 ከሆነ እዚህ ጋር ከ2 ስኩዌር እና ከ2 የትኛው ነው የሚያንሰው 2 አይደለ ሶ የግሬትስት ኮመን ፋክተሩን የምንወስደው 2 ነው ማለት ነው ልክ እንደዚህ ያደርግን እንሰራለን ከታች ምሳሌ አለ so ሁለተኛም ጥያቄ ተመሳሳይ ስለሆነ ወደ ታች እንሂድ given two or more natural numbers ሁለትና ከዛ በላይ የሆኑ natural numbers ተሰጠን ያለ ነው ማለት ነው a number which is a factor of all of them ይሄ ቁጥር የሁሉም all of them which is a factor of all of them አንዱ ቁጥር የሁሉም አካፋይ ነው ያለ ነው ማለት ነው
so is called a common factor ይሄ ደግሞ የጋራ አካፋይ እንለዋለን ማለት ነው numbers may have more than one common factor ቁጥሮች ምናልባት ከአንድ በላይ የሆኑ common factors ወይም ደግሞ የጋራ አካፋዮች ሊኖራቸው ይችላል the greatest common factors is called the greatest common factors GCF or the highest common factor of the numbers ትልቁ የጋራ አካፋያቸው the highest common factor ወይም ደግሞ greatest common factor እንለዋለን ማለት ነው the greatest common factor of two natural numbers a and b is denoted by የሁለት ናቹራል ነምበር አሁን ለምሳሌ ለኤ እና ለቢ ሁለት ናቹራል ነምበሮች አሉና የሱን greatest common factor ለማግኘት ዲኖትድ የሚሆነው በጂሲኤፍስ ኤ ኮማ ቢ ልክ እንደዚህ ነው የሚሆነው ማለት ነው ልክ አሁን ለምሳሌ ራሽናል ነምበርን በምናይበት ጊዜ ራሽናል ነምበርን በምናይበት ጊዜ አሁን ለምሳሌ ራሽናል ኤ እና ቢ ኢንቲጀር ከሆኑ በሚጻፍበት ጊዜ እንዴት ነው a over b የግድ ደግሞ b ከዜሮ ጋር እኩል መሆን የለበትም ልክ እንደዛ ነው GCF ማለት ነው ግን የሱ እንደዚህ አይነት ነው find the greatest common factor of 36 and 60 and 32 and 27 greatest common factorአቸውን አገኙ እያለ ነው ማለት ነው እሺ first makes list the factor of 36 and 60 using sets let's f36 and f60 be the set of the factor of 36 and 60 respectively then ማለትም ፋክተራቸውን ሊስት እናደርጋለን የ36 እና የ60 ማለት ነው ሴቶችን በመጠቀም ከዛ በኋላ እዚህ ጋር ራሱ ተሰጥቶናል የ36 እና የ60 አካፋይ ማለት ነው let's f36 and f60 be says the factor of 36 and 60 f36 እና f60 የምንላቸው እዛ ውስጥ የተቀመጡት እዚህ ፊገር ውስጥ የተቀመጡት ማለት ነው እነሱ እዛ ውስጥ ያሉት የ36 እና የ60 አካፋይ ናቸው ማለት ነው respectively then የሚመጣው እንደዚህ ነው f36 ፊገር 36 እና ፊገር 60 ላይ እንደዚህ አይነት ብዜት አካፋይ ይመጣል ማለት ነው so you can use the diagramውን በመጠቀም to summarize the informationን summarize ማድረግ እንችላለን ማለት ነው to summarize the information notice that the common factors are shaded in green ይሄ በግሪን በኩል የተቀባው ማለት ነው ግሪን የተቀባው እሱ common factor እንለዋለን ማለት ነው እዚህ ጋር ምንድነው ምንለን ይሄን ለመስራት ማለት ነው በአጭሩ ፊገር 1.2 ላይ ምንድነው የተጠቀመው ዲያግራሙን ነው የተጠቀመው ኢንፎርሜሽን ሰመራይዝ ለማድረግ ማለት ነው ሶ ይሄንን አንዳንድ ጊዜ ይሄ ምን እንለዋለን ቬን ዲያግራም እንለዋለን ማለት ነው they are 1 2 3 4 5 6 and 12 are the greatest is 12 ይሄ 1 2 3 4 6 እና 12 ኮመን ፋክተራቸው ሲሆኑ 12ቱ ደግሞ ትልቁ greatest common factor ነው ማለት ነው therefore the greatest common factor of 36 and 60 is 12 ማለት ነው similarly f32 and f27 ካለ በኋላ ፊገር f ማለት ፊገር ማለት ነው ከዛ በኋላ የሁለቱም የጋራ አካፋይ አንድ ነው ማለት ነው ኢንተርሴክትም የሚያደርገው አንድ ነው ማለት ነው ኢንተርሴክቱ አንድ ነው greatest common factorም አንድ ነው ማለት ነው ቶርሞር ናቹራል ነምበር that have the greatest common factor of 1 is called relatively prime ሁለት ወይም ከዛ በላይ የሆኑ ቁጥሮች greatest common factorአቸው አንድ ከሆነ ያ ቁጥር respectively prime እንለዋለን ማለት ነው relatively prime እንለዋለን ማለት ነው the greatest common factor of two or more natural numbers is the greatest natural numbers that is a factor of all of the given number the greatest common factor of ሁለት ወይም ከዛ በላይ የሆኑ የናቹራል ነምበር greatest common factor ማለት ትልቁ ተፈጥሯዊ ቁጥር ወይም ደግሞ ትልቁ ናቹራል ነምበርስ that is factors ያ ደግሞ ሁሉንም given የተሰጡትን ቁጥሮች የሚያካፍል ነው ማለት ነው እሺ ከዛ ግሩፕ ወርክስ አለ እንዴት ትንሽ ነገር ነው ማሳያችሁ ፕራይም ፋክተራይዜሽን አውጡ የኤን እና ቢ እዚህ ጋር ኤ እና ቢ ተሰጥቶናል ከላይ ሌት ኤ
ኤ ደግሞ 1800 ነው ቢ ደግሞ 756 ነው ማለት ነው ከዛ ይሄንን እያያችሁ እናንተ ራሳችሁ መሞከር ትችላላችሁ ከዛ በኋላ ዘ ፕራይም ፋክተር ዛት አር ኮመን ቱ ቦዝ ኤ ኤንድ ቢ ኮመን የሆኑትን አውጣ ያለ ነው ማለት ነው now looks at the common prime factors the lowest power of them in the two prime factorization should be 2 square and 3 squares ይሄ ፕራይም ኮመን ፋክተራይዜሽናቸውን ፕራይም ፋክተራይዜሽናቸውን በምናይበት ጊዜ ሎስት ፓወሩ የነሱ 2 ስኩዌር እና 3 ስኩዌር መሆን አለበት ይሻላል ማለት ነው ቀጣዩን እናንተ ራሳችሁ ቀስ በቀስ መስራት ትችላላችሁ ማለት ነው እሺ እዚህ ጋር ምንድነው የሚለን compare the result once ይሄ ከላይ ይሄንን እያየ ነው የምንሰራውና እናንተ ራሳችሁ መሞከር ትችላላችሁ እሺ ከዛ እዚህ ጋር ምንድነው የሚለን the above group works leads you to another alternative methods to find the greatest common factor of the numbers ይሄ የአባፍ ግሩፕ ወርኮች ከላይ የተዘረዘሩት ማለት ነው እነዛ ሂደቶች ግሩፕ ወርኮች ዩቱ አናዘር አልተርናቲቭ ሜቶድ ሌላ አንጻራዊ ሜቶዶችን ይሰጠናል ማለት ነው የግሬተስት ኮመን ፋክተር ኦፍ ነምበርን ለማግኘት ማለት ነው አንጻራዊ የሆነ ሜቶድን ያኖረናል ይሰጠናል ማለት ነው ይህ ሜቶድ this method which is a quicker way to find the greatest common factors greatest common factorን በፍጥነት ለማግኘት ይረዳናል ይሄ ሜቶድ ምን እንለዋለን ፕራይም ፋክተራይዜሽን ሜቶድ እንለዋለን ማለት ነው in this method the greatest common factor of በዚህ ሜቶድ the greatest common factor of a given set of natural number is the product of their common prime factors the greatest common factor የምንለው the set of number ሆኖ የኮመን ፕራይም ፋክተሩ ፕሮዳክት ነው ማለት ነው the products of their common prime factors የጋራ አካፋይ የምንለው ነገር አለና የጋራ አካፋይ ብዜት ነው ማለት ነው greatest common factor ለምን ነው the product of their common prime factors ማለት ነው የሁለት ወይም ከዛ በላይ የሆኑ ቁጥሮች የኮመን ፕራይም ፋክተር ፕሮዳክት ነው ማለት ነው each power to the smallest number of times is appear in the prime factorization of any of the number each power ደግሞ እያንዳንዱ ፓወር የግድ ምን መሆን አለበት smallest number መሆን አለበት ማለት ነው በፕራይም ፋክተራይዜሽኑ ላይ smallest መሆን አለበት በፕራይም ፋክተራይዜሽኑ ላይ ማየት ትችላላችሁ በማንኛውም ቁጥር ላይ ማለት ነው በማንኛውም ቁጥር ላይም ደግሞ smallest መሆን አለበት ማለት ነው greatest common factorን በመንፈልግበት ጊዜ ፓወሩ smallest መሆን አለበት ማለት ነው ለዛሬ የነበረን ቆይታ ይሄንን ይመስል ነበር ላይክ ሼር ኮሜንት ሰብስክራይብ እና የደውል ምልክቷን መጫን እንዳይረሱ ቀጣይ በፓርት 2 ላይ ከዚህ እንቀጥላለን ማለት ነው ኤግዛምፕል 2 ላይ ማለት ነው ከዛ እንቀጥላለን ማለት ነው በቀጣይ እስከምንገናኝ መልካም ጊዜ